የጨነቀለ የማነሲል ሀበሻ ብሎ ከያስነሲል ኢትዮጵያ ብሎ። የተከበራችሁ የጤና ዳም ተከታታዮች እንደምን አላችሁ? በወቅታዊ ጉዳይ ጋዜጠኛ መሳይ መኮንን ጻፈውን ጠቅላይ ሚኒስትሩ ምነው ጠፉብን ሲል የሰየመውን ጽሑፍ አነብላችኋለሁ። ጋዜጠኛ መሳይ መኮንን ይህንን ጽሑፍ የጻፈው ጠቅላይ ሚኒስትር ዶክተር አብይ በመከላከያ መኮንኖች ምርቃት ላይ ዛሬ ተገኝተው ንግግር ካደረጉ ከደቂቃዎች በፊት እንደነበር በቅድሚያ ለማሳወቅ እንወዳለን። ደግሞ ሲጠይቅ ጎጀም ላይ ብለው ደርባታ አልመጣም ሲል የዶክተር አብይ ነገር ረፍት የነሳቸው ወገኖች ሰሞኑን ተረባብሸዋል። በግል ከመደርሱኝ የስልክም ሆነ የጽሑፍ መልእክቶች መርዳት የሚቻለው ህዝባችን በጠቅላይ ሚኒስትሩ እንደወትሮ አለመሆን ጭንቅ ጥብብ ብሎታል። በርግጥም እነተኛ መረጃ ላይ ያለው ሰው ያሰጋል። ባለፉት 4 ወራት ተአምር ከሚያስብሉ ስራዎቻቸው ጋር ፈዋሽ ንግግሮቻቸውን እየኮመኮመ በየዕለቱ በቴሌቪዥን መስኮት እሳቸው ማየት ለለመደ ህዝብ ለ3ና ከዚያ በላይ ሳምንታት ድምጻቸውና ገጻቸው ሲጠፋ ልብ በስጋት ውስጡ በፍርሃት መናጥ ቢጀምር አይፈርድበትም። ያየውን ተስፋ ማጣት አይፈልግም። ያጣጣመው ደስታ በአጭሩ እንዲቀጭበት አይፈቅድም። ያ ጨለማ ዘመን ዳግም እንዲመጣበት እድሉን አይሰጥም። መጣሁን ገና ስላብ ያዘለ መስሎ ደምና አንድ ነው ስለ የጨነቀ ወሬው ደርቷል። አሉባልታው ሰማይ ምድሩን ተቆጣጥሮታል። ስጋት የሚፈጥሩ መረጃዎች ከያቅጣጫው ይለቀቃሉ። ውስጣዋቂ ነምባዮች በስተው ትኩስ ወሬ ይዘው እየተከሰቱ ነው። የጠቅላይ ሚኒስትሩን እንደወትሮ አለመሆን ምቹ አጋጣሚ የፈጠረላቸው ቀደዳውን እየተጠቀሙበት ነው። በመቶ ሺዎች የፈሰሰው የህወሓት የፌስቡክ ኒውትራል ኒውስ ሰራዊትም አልቦዘነም። ጥርጣሬን የሚያሰፉ ስጋትን የሚፈጥሩ በፍርሃት የሚያርዱ ዜናዎችን እየፈበረከ ማናፈሱን ተያይዞታል። ከቤተ መንግስት ምንም የሚሰማ ነገር ባለመኖርም ህዝቡ ፌክ ኒውስን ከማመን አማራጭ ያለው አይመስልም። ከኮሙኒኬሽን ጉዳይ ጽህፈት ቤት የተላለፈችውና ብዙም ግልጽነት ያላየሁባት መግለጫ ሰውን ከስጋት የማስጣል አቅም ያላት አይደለችም። ሆኖም ለአሉባልታ ምቹ ጊዜ ተፈጥሯል። ለፌክ ኒውስ አራጋቢዎች ዛር ቆሞላቸዋል። እንጀራ የሚያበላቸው ከሆነ ደግሞ ሰርግና ምላሽ ሆኖላቸዋል። በርግጥ የሚታዩት ክስተቶች ለጥርጣሬ በር የሚከፍቱ ናቸው። ከ27 ዓመታት የመቃብር ኑሮ በኋላ ሽግግር ሲኖር ሊከሰቱ የሚችሉ መንገጫገጮች እዚህም እዚያም መበርከታቸው የሚጠበቅ ቢሆንም ሁኔታዎች ስጋትን ማስከተላቸው ተፈጥሯዊ ነው። የጨነቀለ እየየ የኢትዮጵያ ብለው ሲጣሩ አለነው እንጂ የለማስበሉ የጨነቀለ ቀድሞ የታየ በጎሳ ፌዴራሊዝሙ የተረጨው መርዝ ያላዳረሰው የአገሪቱ ቦታ የለም። የሶማሌ ክልል ጉዳይ ትልቁ ራስ ምታት ነው። ኢትዮጵያውያንን እንደ ሙጫ ያያያዘው የአንድነቱ ገመድ በቋንቋ ላይ በተመሰረተው የፌዴራሊዝም ወሰን ምክንያት ሊበጠስ የተቃረበትን አስከፊ ጉዞ የገታው የነለማ ቡድን በጊዜያዊ መንገጫገጭ ውስጥ መኖሩ የሚደበቅ አይደለም። ህወሓት እየረበሸ ነው። አክራሪ ብሔርተኞችም ትልቁን ስዕል ትተው በብሔር ትረት ሰማይ ምድሩን እያደመቁት ነው። ቤተ መንግስት ከሚሰማው ኢትዮጵያዊ መዝሙር በተቃራኒ የተሰለፉ የብሔር አቀንቃኞች ድምጻቸው ጎልቷል። ጩኸታቸው ያስፈራል። በዚህ መሃል የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ተንፋሻቸው መጥፋቱ ደግሞ ጥርጣሬውን ሲያሰፋ ስጋቱን ሊያጠናክር እንደሚችል ይገመታል። የህወሓቱ መሪ ዶክተር ደብረጽዮን ከጠቅላይ ሚኒስትር ጋር በታየ ማግስት መቀሌ ተመልሶ የፎከረበትና የሸለለበት መግለጫ ሲጨመርበት ህዝቡ ግድ የለም አብያችን በሰላም አልጠፉም ወደሚል ብርቱ ስጋት ውስጥ ገብቷል። አንዳንድ የህወሓት ሰዎች አዲስ አበባ አካባቢ ውርውር ሲሉ መታየታቸው ህወሓት ወደ ቤተ መንግስት ተመልሶ ሊገባ ይሆን የሚል ፍርሃት ዳርዳር እያለበት ነው። በርግጥ በህዝቡ ላይ አይፈረድበትም። ከቤተ መንግስት ምላሽ ከጠፋ ሌላ ምን ምርጫ አለው? ተናዳኛው ወጀ መለኛው
እኛ ዘንድ ያለው መረጃ ማህበራዊ ሚዲያዎችን ከተቆጣጣረው አሉባልታ የተለየ ነው። ዶክተር አብይ ላይ የሚናፈሰው ወሬ የሚያረጋግጥልን ምንም አይነት ነገር አላየንም። ዶክተሩ ደና ናቸው፣ ስራ በስቶባቸዋል፣ ለህዝብ ይታ የሚሆን ጊዜ አጥቷል ብሎ በድፍረት መናገር ባይቻልም ከወትሮ በተለየ የስራ ውጥረት ውስጥ እንዳሉ አረጋግጠናል። በተለይ የሶማሌ ክልል ችግር ያልተጠበቀ አደጋ ይዞ በመምጣቱ ረፍት የሚያሳጣ ቀንና ሌሊት ወደ ስራ በወሰደ ስራ ተጠምደው እንደሰነበቱ የቅርብ ምንጮች ገልጸውልናል። ከዚህ በተጨማሪ ከህዋት ዘንድ የገጠማቸው ፈተናም እንዳለ ምንጮች አልደበቁም። ህዋት ዙሩን ማክረር ፈልጓል። የጠቅላይ ሚኒስትሩ ስልጣን ጎዶሎ እንዲሆን በሙሉ ኃይል ሀገሪቱ እንዳይመሩ በህዋት በኩል የተደቀነው አደጋ የሰሞኑን ደብዛ መጥፋት እንዳስከተለም ከግምት በላይ መግለጽ ይቻላል። ስለዚህ ያለህበትን መጀመር በትክክል አስቀምጥ። ያለህበትን ከዛ መንገዶቹ ይታወቃሉ ማለት የት እንደምደርስ። ስለዚህ 27 ዓመት ደምስሰ 83 ዓመት ምረት ወይ 82 ወይ ከምናምን የምትጀምር ከሆነ የት እንዳለ መጣቀም ማለት ነው። የት እንደምደርስም ልታቃችል። ስለዚህ የህወሓት የምናምን ተውና ለውጡ ምንድነው ነው ማለት ያለው መነሻው። ስለዚህ መሆን ያለበት ትክክለኛው የድርጅቶች ትተን አሁን ያለበት መጀመሪያ ማወቅ ራስን ማወቅ መጀመሪያ ራስን ማወቅ ያስፈልጋል። እኔ ወፍራም ልሆን እችላለሁ፣ ቀጭን ልሆን እችላለሁ፣ የኩላሊት በሽታ ሊኖር እችላል። ጤንነቴን አውቄ ነው ምን መስራት እንደምችለው የማውቀው። ጉልበት ሳይኖረኝ ተራራ ወጣዋለሁ ልል አልችልም። ራሴ መጀመሪያ ማንነቴን አከላዊ አገር ደግሞ እንደ አገር ምን ላይ ነው ያለው ምንድን ነው ያለው። ስለዚህ መነሻ ለውጥ እውነታው ነው ሀቁ ነው ያለው ተጨባጭ። መሰረተ ልማት የት ነው ያለው ማለት ያው እየሰራነው መንገድ እና ያለን ጥራቱ እና ያለን የጎደለው እና ያለን የጎደለው ነው የምታመጣ ማለት የለም ከሚል ልትጀምር አችልም። ካለው የጎደለው ትሞላለህ፣ አዳዲስ ነገር ደግሞ ትጨምራለህ ማለት። ህወሓት የትግራይ ክልል ነጥሎ አልታዘዘም ያለበት አካሄድና በፌዴራል ውስጥ ከእጁ ያላወጣቸውን አንዳንድ መዋቅሮችን በመጠቀም እየፈጠረ ያለው ችግር ጠቅላይ ሚኒስትሩን ወደኋላ ተመልሰው ነገሮች እንዲፈትሹ ያልታሰበ የቤት ስራ እንደሰጣቸውም ይነገራል። ከአክራሪ ብሔርተኞች በኩል የመጣባቸው አደጋንም የሚያነሱት ምንጮች እሳቸው በፍቅር የሰበሰቡትን ህዝብ ለመበተን እየረጨ ያለው አስቀያሚ የዘር ፖለቲካን በሰከነ ሁኔታ ለመያዝ የጥሞና ጊዜ እንዳስፈለጋቸውም ነግረውናል። የጨነቀለት የማነ ሲል ሀበሻ ብለው ከየስለ ሲል ኢትዮጵያ ብለው ከህወሓትና ከአክራሪ ብሔርተኞች የተወረወሩት ሰይፎችን በብልሃት ለመመከትና ለውጡ እንዳይቀለበስ ለማድረግ ጠቅላይ ሚኒስትሩ ስር የያዘ ዳግም የማይመለሱበት እርምጃ በመውሰድ ላይ ተጠምደዋል የሚለው ከምንጮች የደረሰን መረጃ የሚያመለክተው። እናም ገና ያላለቀ ብርቱ ስራ መኖሩን ጠቅላይ ሚኒስትሩን ከህዝብ ፊት አርቋቸዋል። ከዚህ ያለፈ የሚባለው ሁሉ ጭብጥ ያለው ወሬ አይደለም። ስለዚህ አሁን መፈክር አይደለም ለውጥ ማምጣት። በተጨባጭ ምን እየተሰራ ነው? በተጨባጭ ለውጥ የሚያመጣ ስራ ህወሓት እየሰራ ነው። ገምግመው ቁጭ አላለም። ራሴን አጋልጫለሁ፣ ፍትሻለሁ፣ እርቃኔ ወጥቷል፣ በቃኝ ማለት አይችልም። እሱ ማስጀመሪያ ለውጥ ሲነጻጸርም ህወሓት ነው ቀዳሚው። በዚህ እንደ ኢህአዴግም በገመገምንበት መድረክ ህወሓት የተሻለ ራሱን ፈትሾ ለለውጥ ያዘጋጀ ነው ተብሎ ተገምግሟል። ይሄ ሬከርድ ነው። ማን ሊቀይረው አይችልም። መንገደኛ የተናገረው አይደለም። ኢህአዴግ እንደ ኢህአዴግ አንዳንዱ እንደተባለው ወጥቶ የሚናገረው እንሰማለን። የጋራ ጎን ይሄ ነው። ይሄ ብቻ ሳይሆን የህወሓትና አብነት ተከትለን ራሳችን ፈትሽም ተብሏል። የህወሓት እንደ አንድ ሞዴል ተወስዶ ሁላችን ፈትሽ በዛ ጥልቀት ራሳችን አላየንም ማለት ለለውጥ አላዘጋጀንም ማለት ነው። ከዛ በኋላ ነው ሁሉ ግርግር እየተፈጠረ ያለው። በነገራችን ላይ ይሄ
በአግራሽ ያለው ችግር የፖለቲካ ችግር ነው ብለን ያስቀመጥነው የወጣት የምናምን አይደለም ያመራር ችግር የፖለቲካኛ ችግር ራሱን በአግባቡ ፈትሾ መፍትሄ ስለማያመጣ ነው ለውጡ ከዛ ነው የሚጀምረው ራሱን ካልፈተሸ ምን አይነት ለውጥ ነው የሚያመጣው ስለዚህ ስትገበያ ሆነም ያልተፈታውንም እሱ ላይ ነው እሱን ችግሮችን በደንብ ቆጥሮ አስቀምጦ አምራሩ ራሱን ለለውጥ ማዘጋጀት ያስፈልጋል እንጂ ምን ለውጥ ገብቻሉ ገሌ እንደነቃፊ ነው ምን የማይጠቅም አይደለም ለማደናገር ብቻ ነው እሱም ያገለግለው እውነታውን ለመሸፈን ነው ግን ተሸፍነው አይችልም ስለዚህ ይፈተሽና ያልፈተሽስ ያርግ ያቋል እንዳልኩት ነው በግልጽ አስቀምጦታል ግምገማ አይደለም ሬከርድ ነው በድምጽ ለታሪክ ይወጣ የሚችል ነው በድምጽ ህዋት የመረበሽ አቅሙን ፍላጎቱን በእጥፍ ጨምሮ ብቅ ብሏል። የዶክተር ደብረጽዮን የሰሞኑ ዲስኩር የሚነግረን ህዋት እኔ ካልበላሁት እበትነዋለሁ የሚለው መፈክሩን ይዞ መነሳቱን ነው። ሰባይ ዝቅ ምድር ከፍ ቢል ወደ ቤተ መንግስት እንደማይመለስ የተረዳው ህዋት የጥፋት ሞተሩን በሙሉ የፈረስ ጉልበት በማንቀሳቀስ አገሪቱን ወደ ትርምስና ሁካታ ለመክተት መዘጋጀቱን ነው የደብረጽዮን መግለጫ በጎን የነገረን። ወንጀለኞችን ለመያዝ የተሰማራውን የፌደራል ፖሊስ ኃይል አግቶ ከአንድ ወር በኋላ የለቀቀው የትግራይ ክልል መንግስት ማስተላለፍ የፈለገው መልእክት ለውጡ ትግራይን አይመለከትም የሚለው የጀነቀለት የማነሲል ሀበሻ ብለው ከያዝነሲል ኢትዮጵያ ብለው እንግዲህ እንዲህ አይነቱን የመንደር ጎረምሳ ለማስተጋገስ ትንሽ ጡንቻ ትንሽ ብልሃት ይፈልጋል። የኃይለር ምጃ የመጨረሻ ውሳኔ ሆኖ የተነፋውን ጎማ ማስተንፈስ አማራጭ የሌለው ጉዳይ ነው። ቤተክርስቲያን እንኳን የመንግስት ግስት አደጋ ያስከተለ ነው እስከማለት የደረሰችው ያለ ምክንያት አይደለም። ታላቅና ገናና የሆነች ኢትዮጵያ በአንድነቷ እንደታፈረች እንደተከበረችና ሀያል እንደሆነች እንደ ጥንቱ እንድትቀጥል የማይፈልግ ኢትዮጵያዊ እንደሌለ በርግጠኝነት እናውቃለን። ነገር ግን መንገዱን ስተን ወደ ገደል እንዳንገባ በማስተዋልና በአርቆ ሐሳቢነት መጓዝ ይገባናል። በተረፈ ሰው ከውጅንብር ይወጣ ዘንድ የፌደራል ኮሚኒኬሽን ጽፈት ቤት ዝምታው መስበር ይኖርበታል። በየዕለቱም ባይሆን በሳምንቱ ለቀናት ጋዜጣዊ መግለጫ በመስጠት ሀገሪቱ ያለችበት ሁኔታ ለህዝብ የማሳወቅ ግዴታውን ሊወጣ ይገባል። ህዝባችን የአሉባልተኞች የፌክ ኒውስ ነጋዴዎች መፈንጫ እንዳይሆን መከላከልና እውነቱን የማሳወቅ ግዴታ የመንግስት ነው። አገርን ለአደግ በሚያጋልጥ መልኩ ወቅታዊ መረጃዎችን በማቅረብ በወሬ የሚታመሰው መንደር ማረጋጋት ቅድሚያ የሚሰጠው ተግባር ነው። በመጨረሻ በአጭሩ ለማት የምፈልገው አብያችን ሰላም ነው አታስቡ። እግዚአብሔር አገራችንን ከክፉ ነገሮች ይጠብቃት ሲል ጋዜጠኛ መሳይ መኮንን አስተያየቱን ቋጭቷል። መጣሁን ገና ስላብ ያዘለ